በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መጋቢት። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም መጋቢት 21 በዚች ቀን አምላክን ለወለደች ለቅድስት ድንግል እመቤታችን ማርያም የበዓሏ መታሰቢያ ነው። ጸሎቷና በረከቷ የተወዳጅ ልጇ ቸርነትም ከእኛ ጋር ለዘላለሙ ይኑር አሜን። አርኬ ሰላም ለኪ ዘትፈጽሚ መፍቅደ ለዛ ሐሰሰ ቤተኪ ወለዘ ጎድጎደ ማርያም ፍትሂ እምክሳዴ ሀዲደ እንዘ ምህረተኪ እሰአል ፈድፋደ በብረከ ልቤ እሰግድ ሰጊደ። በዚችም እለት የክብር ባለቤት ጌታችን ኢየሱስ ክርስቶስ ከሙታን ለይቶ ወደ አስነሳ ወደ አላዛር ቤት ከደቀ መዛሙርቱ ጋር ሄደ። በዚያም ምሳ አዘጋጁለት። ማርታም ምግብ በማቅረብ ታገለግላቸው ነበር። ሁለተኛዋ ማርያም ግን እግሮቹን ሽቱ እየቀባች በጸጉሯ ታሸው ነበር። ጌታችንም አመሰገናት። እርሷ ለመቀበሪያ ጠብቀዋለች በማለት ስለ ቅርብ ሞቱ አመለከተ። ዳግመኛም ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ከእናንተ ጋር አልኖርም አለ። በዚህም ተሰቅሎ የሚሞትበት ጊዜ ቅርብ መሆኑን ያመለክታል። ለእርሱም ክብር ካሊነት ገንዘቡ ስለሆነ ምስጋና ይገባዋል ለዘላለሙ አሜን። አርኬ ሰላም እብ ለዘዚያ ከብጽሐተ መንገልሃሉ አልአዛር እንተ ጸገውኮ ህይወተ ስመርብ የእግዚኦ በከመሰመር ከዘንተ ማርታ አሚሃ ትትላአክ መልእክተ ወካልእታ ማርያ ትቅባአክ እፍረተ። በዚችም ቀን አልአዛርን ሊገሉት የካህናት አለቆች ተማከሩ። ገናና ስለሆነች ምልክት በእርሱ ምክንያት ብዙዎች በጌታችን የሚያምኑ ሆነዋልና ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። በዚችም እለት የማቱሳላ ልጅ የላሜህ መታሰቢያው ነው። እርሱም 182 ዓመት ኑሮ ኖህን ወለደው። ከወለደውም በኋላ 565 ዓመት ኖረ። በድምር 747 ዓመት ኖረ። እግዚአብሔርንም አገልግሎት በሰላም አረፈ። የፈጣሪው በረከት ከእኛ ጋር ለዘላለሙ ይኑር አሜን። በዚችም ቀን ደግሞ የከበሩ ሰማዕታት የቴዎድሮስና የጢሞቴዎስ መታሰቢያቸው ነው። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም ለክሙ ሰማዕታት ቅዱሳን ቴዎድሮስ ሩይ ወጢሞቴዎስ ምእመን እስእ ለክሙ አጋስቲ የበለተ ደይን ከመትስቁኒ ለብሲት ትንቱን አሃደ በጽግም ወአሃደ በየምን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለም ዓለም አሜን። ዛቅረብኩ ማሌተ አዘኪራ አላፈ ምለ ተጸመድኩ ዘልፈ ልላነብ ተወከብ ዘንድተ መጽሐፈን ተረሰ ከጊዜው ጸሪቀ ምለት ኩፈ ምላቡ ብሏን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕቶ ጻድቃን ደናግላዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋይ ልሂቆ ንዑስ ህፃን ለዘጻፎ በክርታሱ ለዛጻፎን ዘደርስ ለዛንበ ወለዘተርጎ በልሳን ሀዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ ማርያም አራቂተ ሁሉም ባስ ህቡረ ይማረን ኢየሱስ ክርስቶስ አሜን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የቅዱሳን አባቶቻችን አምላክ በቸርነቱ ይማረን፣ ከመከራ ስጋ ከመከራ ነፍስ ይጠብቀን ይሰውረን። ጸላይ ሰናያት ርኩሳን መናፍስትን ያርቅልን። ሰላም ያውለን አምላካችን፣ ሰላም ያሳድረን፣ ሰላም ያሳድረን፣ ሰላም ያውለን። በቸርነቱ ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።